የአንድ ደርስ ያው ብዙ የረዱ ሰዎች አሉ። ከነዛ መካከል ደግሞ አሊ አሊ ይዳል። እስኪ አሊ ምን ተሰማ ትላለህ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ወደነ የተከበራችሁ ዩቲዩብ ቻናል ተከታታዮች፣ አሁን የምገኘው እንግዲህ አዲስ አበባ ላይ ነው። አዲስ አበባን እንግዲህ ዞር ዞር እያልኩ ያሳያችኋለሁ። አሁን ፖስታ ቤት፣ ዋናው ፖስታ ቤት ወይም ደግሞ ትራንስፖርት ሚኒስቴር የሚባለው አካባቢ ነው ያለሁት። ቪሎግ አስደረጋችኋለሁ። ይመቻል። አሁን የምገኘው ፖስታዬን ላወጣ ነው ማለት ነው። ዩቲዩብ እንግዲህ ከፍሎኛል። አሁን ያለሁት በብሔራዊ ፖስታ ቤት ነው። አሁን ፖስቴን አወጣለሁኝ፣ ከዛ ብሬን ከባንክ አወጣለሁኝ። በብዙ ቃል የገባሁላቸው ሰዎች ስላሉ እንግዲህ እነሱ ምናምን እጋብዛችኋለሁ። እንግዲህ ዩቲዩብ ስንት ብር ልኮልኛል፣ ምን ያክል ልኮልኛል፣ ብሩንስ ምን አደርገዋለሁ ምናምን የሚሉትን ነገሮች አብረን ብሩን እናጠፋለን ማለት ነው። አሁን እንግዲህ ቀጥታ ወደ ሳጥኑ። ሳጥኔ እችን ትመስላለች። እቺ ሳጥን ናት። እኔ ጎበዝ እቺ ናት። ብስሚላ ጉግል አድሰንስ አብዘር መሐመድ የሱፍ ይላል። አዲስ አበባ ኢትዮጵያ። እንግዲህ ጁን 23 ላይ ነው የላከልኝ። ዛሬ ቀኑ 28 ነው ማለት ነው። ትንሽ አርፍጄ ነው የመጣሁት። እና እንግዲህ አሁን ቀጥታ ወደ ባንክ እንሄዳለን። ባንክ ሂጄ ብሬን አወጣለሁ። እንግዲህ እዚህ ደረጃ እንድደርስ ብዙ ሰዎች አስተዋጽኦ አድርጋችኋል። በተለይ ትላለህ ሳዲ እና አሊ በጣም ከፍተኛ አስተዋጽኦ ነው ያደረገልኝ። በቃ ወደ ቤት እየሄድኩ ነው። ታክሲ ምናምን ይዛለሁኝ ማለት ነው። ዝናብ አለ፣ ዝናብ እየመጣ ነው። ስለዚህ ብሩን አወጣቼ ደግሞ እንገናኛለን። በጣም ነው ደስ ያለኝ። ይመቻል። እሱም ዩቲዩብ ያው ከፍሎኛል። እና ዩቲዩብ ምናምን እንዲከፍላችሁ ምን ማድረግ አለባችሁ? ምን ያስፈልጋል? ሞኔታይዙን ገንዘብ ለማግኘት የሚለውን እንግዲህ ዛሬ ነግራችኋለሁ። እዚህ ጋር ደግሞ ሌሎች ዩቲዩበሮችም ስላሉ ከነሱ ጭምር አንዳንድ ልምዶች እንወስዳለን ማለት ነው። እንግዲህ እና ይሄው እዚህ ጋር ማለት ነው ብሮ፣ እንደሚታያችሁ ዩቲዩብ ይከፍላል። እስኪ እኔም ንገሩልኝ እና ይከፍለኝ። ችግሩ በመናገር አይደለም፣ በመስራት ስራ እናደርጋለን። ችግር የለውም። በመስራት ጠይቄ ግን አይሰጠኝም። ምክር እና ዩቲዩብ እንዲከፍላችሁ አንደኛ ያው 1000 ሰብስክራይበር እና 4000 ሀወር የእይታ ሰዓት ማግኘት አለባችሁ ማለት ነው። ይህም ማለት እንግዲህ አንድ ቪዲዮ ለቃችሁ በአማካኝ እንግዲህ የሶስት ደቂቃ ቪዲዮ ለቃችሁ 80000 ሰው ያንን የሶስት ደቂቃ ቪዲዮ ሳያቋርጥ ታየላችሁ አውሩ ይሞላል ማለት ነው። ወይም ደግሞ የተለያዩ ቪዲዮ ለቃችሁ ያው አቬሬጅ ቪው ዱሬሽኑ ተደምሮ 4000 አወር ከሞላ ወደ ክፍያ ትገባላችሁ ማለት ነው። እንግዲህ ዩቲዩብ እስከ ስንት ይከፍላል፣ ምን ያክል ይከፍላል ካላችሁ በየሀገሩ ይለያያል። ዩቲዩብ ክፍያው በየሀገሩ ይለያያል። ግን ብዙ ጊዜ አሁን ኢትዮጵያ ላይ ከታየላችሁ በአንድ ሺህ ቪው አንድ ሰው ሳይላችሁ እስከ $1 ይከፍላል። $1 ደግሞ 40 ምናምን ብር ማለት ነው። እና ያው ዩቲዩብ ለመስራት ዋናው ነገር ፍላጎት ነው። እና ደግሞ የእኔ ተሰጥኦ ምንድን ነው፣ የእኔ ኢንተረስት ምንድን ነው ብሎ ማሰብ ነው። ምክንያቱም አንተ የምሰራውን ነገር ማወቅ አለበት። እንዲሁም ደግሞ በአጭር ጊዜ መንታይዝ ለመሆን ምን ያስፈልጋል ላላችሁኝ፣ ያው ጠንክሮ መስራት ነው። ቪዲዮዎችን ያው ኮንስተንት በአሁን
በቀን 10 ቪዲዮ ለቀህ አንድ ላንዶር መጣፋከም ይሁን በየሳምንቱ ወይ በሶስት ቀን አንድ አንድ ቪዲዮ እየለቀቃችሁ ያን 10 ቪዲዮ ላንዶር ማድረግ እንዴ እንደዚህ አይነት ነገሮች በጣም አሪፍ ነው ማለት ነው እና ይሄን ካረጋችሁ ባጭር ጊዜ ይመንታይ ሆናላችሁ እንግዲህ ዩቲዩብ ከፍሎኛል ስንት ከፈለህ ላላችሁኝ 120 ዶላር ነው እንግዲህ የመጀመሪያ ክፍያዬ 120 ዶላር ከፍሎኛል እንግዲህ 120 ዶላር ማለት እንግዲህ በኢትዮጵያ በ40 ምናምን ብር አሰቡት እንግዲህ በባንክ ስለሆነ ያው በ40 ምናምን ብር ሲታሰብ ያው ነው አንድ ይመጣል ብቻ ያውና በሱ እንግዲህ እናሊ ምናምን የጋበዝኳቸው ነው እንደምታዩት ሰባን ማለት የጋበዝኳቸው ነው ሌላ እንግዲህ እንብላችሁ ነገር በቀጣይ አሪፍ አሪፍ ነገሮች ይላችሁ ቀርባለሁኝ እናንተም ዩቲዩብ መስራት የምትፈልጉ እንዲሁም ስለ ዩቲዩብ ማወቅ የምትፈልጉ ነገር ካለ በውስጥ መስመር አናግሩኝ መሐመድ ሙራድ ምንድን ነው የጋበዝከኝ ወላሂ ያው እየሄድን ነው በመኪና እንግዲህ አሁን ስንት ምን እንደሚጋብዘን እናያለን ምንድን ነው የምጋብዘው አሪፍ ነገር ለምጋብዘን ተስፋ አደርጋለሁኝ እንግዲህ ኢንሻአላህ ያው ምን ትላለስ ያንተ ዩቲዩብ ለሌላቸው ምን ዩቲዩብ መክፈት ብቻ ሳይሆን አይዲያ ይኖራቸው አይዲያ ካለ ይሸጣል በቃ አሁን ላይ ዋናው ነገር አይዲያ ነው አይዲያ ያለው ሰው ከዚህ በኋላ አይቸገርም ገባ ያው የሆነ ነገር ሰርቶ ማግኘት ይችላል ዩቲዩብ ከፍቶ በዛም አይዲያው መሸጥ ይችላል ለሌላም ለራሱም ይሆናል የሚል እንትን አለኝ አሁንም ከፍቻለሁ ሼር እና ሰብስክራይብ ታደርጉኛላችሁ እና ደግሞ ማለት ነው አስተዋውቀኛለሁ እዚህ ደረጃ አንድ ደርስ ያው ብዙ የረዱ ሰዎች አሉ ከነዛ መካከል ደግሞ አሊ እስኪ አሊ ምን ተሰማህ ታላል እኔ በጣም ብርድ እየተሰማኝ ነው በጣም እየበረረ ነው ስለዚህ በጣም ስለዚህ ምን ትላለህ ስለዚህ እኔ ስለዚህ ሁለት ታመለፈልኩኝ ነው አሁን ምን ይሻለኛል እኔ በጣም ሰልችቶኛል ዩቲዩብ ሌላ ነገር ማለት ሌላ ነገር ይሸጣው ነው ይገዛኝ ሰው አለ ሶስት አመት ጨምረበት ኖሮ ነው ጨምረበት ለማንኛውም ስለ ዩቲዩብ ብሎ ማለት ነው ዩቲዩብ በጣም አሪፍ ነው ማለት ጎበዝ ነው ከሰራ ካወቅበት ወይ ደግሞ የዩቲዩብን ነገር በደንብ አድርገህ ከተረዳኸው መስራት ትችላለህ ግን ስለ ዩቲዩብ ሳትረዳ ደግሞ ዝም ብለህ እሰራለሁ ብትል አይሆንም አይሳካም በጣም ከባድ ነው ማወቅ ይፈልጋል ቀድመህ ሁሉንም ነገር መረዳት አለብህ እንዴት አድርገህ መስራት እንዳለብህ ምን አይነት ነገር መስራት እንዳለብህ ሰርተህ ደግሞ እንዴት የሆነ አሁን ለምሳሌ ቪዲዮ ነው የምትሰራው ሌላ ዩቲዩብ ቪዲዮ ነው አይደለም የምትሰራው የሰራው ቪዲዮ ሰው ይፈልገዋል አይፈልገውም መልእክት አለው ወይስ የለውም የሚለው ነገር ግዴታ ማሰብ ያስፈልጋል ከዛ በኋላ ትሰራለህ ያው ዩቲዩብ ይከፍላል ዶላር ታወቀ ነው እኔንም ከፍሎኛል 100 ዶላር ይከፍላል ያው እንደሰራው ነው እንደሰራው እንደሰራው ነው እንግዲህ እንደ ይዳ ነው አለ የመጨረሻ ደሞዝ ቢያንስ ከ10 አለ የመጨረሻ ደሞዝ ከ10 ዶላር እስከ 40 ዶላር መስራት አያቅተም ያው ለምን ያክል በቃ ዋን ዴይ ባንድ ቀን ነው ዋን ዴይ 30 ዶላር ማለት ነው እኛ ሌላው ነገር አያገባም በምላክ ምናምን እንትን ነው አንተ አያገባም በቃ 30 እሱ የሚከፍለው ወይ በዶላር ወይ በዩሮ ነው ዶላር ከ10 ዶላር እስከ 30 ዶላር መስራት አይቀርም ወገን ምን ይማርክ ነው ይላሉ ከዚህ በላይ መስራት ይችላል ወር አንተራ ነው እና እንደዛ አሰራር ነው በሚለው እንትን እንላለን ግን እኔ ብዙ ጊዜ ሰው ዩቲዩብ ሲሰራ አይ በቃ እንደዚህ በካለው እኔም ብዙ ጊዜ ወደ ዩቲዩብ ይከፍታል ብዙ ጊዜ ወደ ዩቲዩብ መስራት ስናስብ ዶላሩን ብቻ እናስብ ደግሞ በጣም ይጥላል በጣም ይጥለናል በጣም ዶላሩን በርግጥ እናገኛለን ጨረሻ ላይ የሰራ የለፋበትን ባጌት አይቀርም እንዴት ግን ሀቀኛል የለም ዓለም ላይ ዓለም ላይ በጣም ሀቀኛው ዩቲዩብ ሽሩ ፕራይቬት ባይተውብም ሲሰጥ ማለት አኔ እኔ እስካሁን ሀቀኛ ከምፈራው ከማምነው ፈጣሪና ከአላህ ቀጥሎ ማለት ይችላል ለግለሰብ እንደ ድርጅትም እንደምንም እንደ ዩቲዩብ ታማኝ አላየሁም ታማኝ ነው አንድ ብር አይወስድም እኔና ማኔታውን እኔ ላይ ነው የሚያረጋግጠው አንድ ብር ማሳልፎ አይሰጥህም አሳልፎ ማይሰጥህም የሰው ማይፈልግ የሱን አይምርህም ብቻ خیر ነው አይምር ነው የት ነው ያውና ህንጻው
Assalamualaikum warahmatullahi wabarakatuh.